12 رومي كما زافاتو من لامي السن من نانم او كوني باكاني نابامبانيتي انتو مين اندفلغ ازاو سنال ايت كما ايا يتاكولا يان هلو ارغو سيابك پندو چاسك ايشو دمدار كموتو نهيوتا افلسو سيابك روتي بان هروتي بافو سيجيسي سم يللن سم ستون سيابك سم افو منك مناس ام افو الشاوتا بسو محاكل سو ارغو سيابك مانجي قدين مانجو كاسي وما مانجو ساوتا من دي نوم اتفلقو كاني ما دي باساتي من لست ما اوان كنتب لما استد بفلق كله يانتن ما لقا واسنت كدول دوشني تاتيت ما زمر بفلق ملاك لانتي زمر فارسا سنت كدول ملاك انقواتا فارسي تاي انتو من لاركي متلو متايقو كالاتشو ما سنت نقورتنا اكنتي نولي ايو يكزابير قال انديه للاتشو لكن كنو ده مذاب كل شيء كده ما كان يندي كاله ثايع كارا. بس هم إسوع فلقوه مستات نو إنجيم أسفل. يوانا إذا سينج شو ويا نو باسيسا. إسوع من فلق كذا بهير هو إلى ملسو. كم أكنو ما ست يا نك مانجي. لبرت أشين بيزونا كرادة رك من أرك من النار. لولا نو كي أردا نو كي ميتون تندا بيتك سانس نموت تلو تانا ست ما سان نو يكورا كي. إندا زهيلا. مذاب كل شيء ثايع. أسرة هولا ترومي. Rome kama zafafu rada to mena lame ingidi wonde mochoi yona ngeda yuwa ingidi ito choi yona ngeda yuwa saunnataachun egziabher ndessemi yaseng manjung ta noti magano gamachi sante kadash hiyaw qedus mesawat adirgachu hero afeke tolcha sitineti taqarbu zend shikisnasha begziabher rihra elemnaachuhal magani inte mararteni hanno karata ineni Paulos ndezih ale Paulos yitaye yefallegaw lingerachu egziabher magani hasetano kuloye sawunnataachu manjunte hanota hullemenaachu hena mulu hanota heshasu bemaskala rasun satto ndetelteltele isi noaye keti maskale teti fitolcheme masharrae tinish zimezbur satto zor malet yellemah shito tafarou tekettete ከመካሲ ሰባኒ ገንዘብ ሰጥቶኝ ሄጃለሁ ማለት ይሄ ማለቀው ተተት ይሆነ መእነ ያሲ ሰባን ህይወት የሰጠህ ህይወት ይፈልጋል ሄሮታው ወክሲ ና ሄሮታ ሰነቲታ ሰውነታችሁን ማንነታችሁን ሁለንተናችሁን አምጡዋል አዩንታ ነው ታ ሄሮታ ነው ታ ወማን ነው ታ የደገያኒ ከአንኦክ ማገን በብሉክ ዳን ግዜ ብሉክ ዳን የታያናይ እንስሳይ መጣና ወሪ ዳገና መሰወያው ላይ ወልቻከኒማ ይታረዳል ወኮ ጎራይ ከዛ ይቀረው ይቃጠላል ጎራይ መስጊያ ጋሴ ከኮ ጉባ እግዚአብሔር ከዚያ የሚወጣው ሽታ ይቀበላል ማገኔ ወኮ ከጣጥ ጭንጫ አዳ ባድስ ከዳን ሃሮ ተካከው ንግዲ እግዚአብሔር ያንን አልፈልግማ እስተነግ ያሰባ ማገኒ የሞቴም አልፈልግማ ረርሻ ሰባ ማገኒ ረርሽ ከተወጣ እኔ የሚፈልገው አኔ ያሳነክየ ህያው ቅዱስ መስዋዕት የሆነ ሰውነት ሄሮ ከሄሮ ፈጋ ቁልቻ ቶልቻ ማንዱን ደግ ቁልተ ሄሮ አሳነን የማገኒ አምጡልኛል አኔ አየዳከሽ ሌላ አልፈልኩም መጀመሪያ እሱ አምጡልኝ አኔ ወላን ያሰባ ነው እዚህ ሄሮቲ ቶልቻ አዩንታ ቀጣኒ አናይ ወዲ ይላከች የሚመች አገልግሎት ለአይምሮ የሚመች እግዚአብሔርን ደስ የሚያሰኝ አገልግሎት ከመዝሙርም ከስጦታ በላይ መጀመሪያ እሱ ነው ማገነው ገማች ሳ ሳሞተና ሳ ግዶ ነጋውታን ፋርሳተን ወተን አድርራ ሄራፌ ከቁልቻ ቶልቻ ሄራን ወጣ ማገነው ከወተን የተሰጠ ማንነት ሲዘምር ያስታውቃል ወንዴት አዩንተ ካንገነ ግንሽ ስራት ስንጠብቅ ያስታውቃል ሄራክናን ለገንሽ መጀም ኳይሩስ ገብቻለሁ ካልዘመርኩ ምን ሆና ነው ይባላል ምን አረጋለሁ ሲተብሎ ሲዘመር ያስታውቃል በቃ ኳኳሬ ግዶና ዘመራቴ ንተን ዘመራያት ሲዘመራው ዳገን ሸፋርሳው ወይኔ እግዚአብሔር እኮ የመዘመር እድል ሰጠኝ ወይ ብሎ ተብሎ ሲዘመር ያስታውቃል አና ከፋሮቴ ነፋርሶና ማገናና ይጣውን የገማን ተችችሪን ነው ፋርሳ ዳይሰን ኩልካን ያይሮ ለእግዚአብሔር ስኖር ያስኖር ያስታውቃል ማገኖኬ ሄናነው ወዳይሰን ሄሎ ሄሮኖ ተገንሽ እግዚአብሔር እጃችንን ሲጠቀም ያስታውቃል ማገኔ አንካኖ ታላውን ፈዳ ዳገንሽ በግራችን ሲዞር ያስታውቃል ለካኖ ታላውን ፈዳ ዳገንሽ አይምሮአችን ሲያስብ ያስታውቃል ሰሞኑ ተያዳው ዳገንሽ አሁን ትልቁ የክርስትና ችግር ታተነ ያና ሉሞጣ ማኙማት ይድራኮ ያልተሰጠ ማንነት ወንደባት ሶልቸንደባት አዩን
እናገለግላለን ግን አልተሰጠን እርቀተ ማንንም አለም ማገን እንደውቃተ ታይፊቶችን በዱሙን ይቦ አንዲት እት እንደዚህ ገጠማታል ሚተላዩ ኢትዮጵያን ፉት ደሰ ዩኒቨርሲቲ አራተኛ አመት ተማሪ ናት ሾንቀጠ ወርቀት ዩኒቨርሲቲ ተባራቶለ አስተማሪ አፈቀራት ተነበልቶ ኢሴ ባርሰማት ባርሲሳኝ ኢሴ እየጃላት ቢሮ ተርቶ እንዲያል ቢሮ ሲታየ ዲታች እኔ መጀመ ይሄንን ለመናገር በጣም በብዙ ጭንቀት ነው የምናገረው ተነበልቶ የሽዲ ምድራዮ ፊጊሰር ብሪዮና አኒታ ሃሶን አይደነካ ያዳ ሉሙት ሶዳንና ላይንጋ ሶአንን ይያሶን ይገርምሻል ካፈቀርኩሽ ወዲህ በቃ ማምባሳት ያና ተጃላ ተነቹ ካያቴ የነች ካያ እንጀራ መብላት ትቻለሁ ውደናንጋ ታዋለነኒ ውሃ መጠጣትም ትቻለሁ ወዴከና ዋዋለነ ኑርሰነኒ ውሃው አፌ ውስጥ የሆነ ምንም በቃ ውሃው ኃይላል ወዴከና ወና ሆከን ወዴ ያይባ እንጀራ ምንም አልጥመኛል ውደናከና ኢትየና ቡደትሽና ለባይባ እንቅልፍ አልተኛም አንቺን ብቻ አስባለሁኝ አቴ የነሽካ ያቴ ያለዳና ሙጊንጋነ ዲቪታ ጋይባ ያቴ ያለዳና ይሽካላልሽ አና እቲ አኔ ሩማኖን ይያጎበታል እፍ ምባል አስወድቅሻል በቃ እፍተናጂ ተማራጠ በራቾኒ ይባቲንተኒ እተነዋቴ ቢሳኖኒ ቶልጋተ ወጋይተለ ከዝት ምርብ ተባረሽ ይያልሽ ተነቲ ምርት ቤት ባን ዩኒቨርሲቲ ባን ሾረንዳ ቶኒ ይሄንን ካላረቁኔ ወንዳት ተኛሳጎበታኒ ላባከባ ላባሎከባ ግን ለምንሻሉ ባክሽድ ካዶ ማለክንዲ አንተ ዳዮ ያተጃ ካራታነንይ አንድ ሳምንት ሰጥቼሻለሁ ባክሽን ዮና በልቶየ ቢሸታት ይተወጋኒ ታኬፊ ወለ ቢሳነኒ ቶርባ ሚተዳይ ቢላታ ዋነ ሄዱታ ባክ ካራታነ ማንት ሰጥሽ አስበሽ ሳምንት ንገረኝ ቶርባ ተነ ያን ሄድ ቶርባ ቱዱማና ኢስ ይሃለ በለዚያ ሲቃ ይበዛል ይተከዳ ጎፖላነኒ ቺኒን ተብራ ሳታየኒ ደነገጠች ልጅቱ በልቷላት መጣችና ጓደኞች ይሆን ታቀቀጠን ጃልዋ ታሎ ላይ ሰተን ጃልዋ ይሄ አስተማሪ እንዲህ አለኝ እኮ ብላ ነገረች አኔ ቀባር ሲዛኝ ነው ይተቀይ ተድኩልት አንዳንዱ ወይኔ እንጀራሽ ላይ መጣቆ ወሊ ሆ ለቡዴና ትገንዳ ገላቂና ኡ ምን ታረጋለሽ እንጀራ እኮ ነው ታቀቡቴና ትገ እሱ አፍ ሰጠሽ ማለት ትባረሪያለሽ በቀደሞት እሲታ እፍተና አይታ ተነወላት ከሾረ ማንዴ ዩኒቨርሲቲ ባል ወይኔ አያባቱ ሄደሽ በቃ ይቅንሳ ትገባለሽ ሹማግሌዎች ጋር ምን ታረጋለሽ ታቀ ማሳተ ማርተግ ቤተ ነገረ ንሳ ጋር ተማለህ ከዚህ በፊት እኮ ብዙ ሰው አበላሽቷል ምን አነት ቁጭ ነው ወይ ወና ሸደርነ ሉሞከማና ባለሰከ ኩንዲ ሲታደከ ወላነት ይሰውና አንዳንዱ ደግሞ ሚቲ ያለው ይሰኪ አቤት የውበት ችግር ማስና ዳንቹማ ብራማ ብራሳከ ማንጂት ራቆተነ ተኪ እግዚአብሔር ፉንጎ አርገስ ለፈጠርከኝ አመሰግና እህ ማገን አኔ ዳንቼ ሳቆ በይታን ፎቶ ወደስተዳን ተታኒ ጋራ ተፈታነን እኔ ማሽ ተፈታንኩ አኔ አኔ አለሁ አይደል ማንም እሱ መቼ ነገም አኔ እንደ ታግዶና አይነዳ ጋሶ እገነባ ውበትሽ ነው ችግር ይሆነ አሸራ እኮ ታዲያ ዳንቹማ ትጥን እኛ ነው ጌታ አስመለጠ ኖ ማገኒ ፉልቼኒ ማልከ ፎት ፎት ዳሰበት ነው ዳንቻተን ሁንዳለ ቢሊል አንዳንዱ እንደዚህ አይ ይታየ ወልወል ያሊምሰ ሌሎቹ ደግሞ ወሊክኒ ወይኔ ምን ታረጋለሽ ኦ ለማስተ ቶኬ ከባድ እኮ በጣም ያነቃ ጀባጥ አራት መተምረሽ ሁለው ጋቱ ሸባራርቴ አሁን ባዶች እሱ ካባረሽ ታይሲ ፍወተ ካዶና ከተሰማቱ ውጣንጋን ይሾረንዶ ቶል ዝምብለሽ ሄጅና ሳምሚተ ማርተከተ ግድ የለም ቆይ ሌላ ጊዜ ምናምን በዩ ማርተከተ ሶ ቶርባ ወና ወማተ ማርተከተ እሺ ራኮት ባኒ ወለው ዳሂገ ዳጋኖ ተተት ማልሰ ይስኒ ሁለት ሳምንት ጊዜ ስጠኝ ያልሽ ትንሽ እየገፋሽ ለሜ ቶርባና ይትለው ታዲሲ ያናታ ይጣዋሽ ስተተት በዛ ታመጫለሻል ወአኮነሪ ንፉልት ስትጸሊ መንፈስ ቅዱስ በልባ ውስጥ ጥንካሬ ናመጥ ማገኖ ካራታ ዳ ማገኒክ መንፈስ ቅዱስ ግን ሄሮ ቃልበስ እጥቶ ጀበና ዋጥ እንዲህ አለች ይታት ይሄ ሰውነት የማን ነው አለች እዚህ ማንዩ ዳ ይታት ማገኒክ ወልታ አሶታ የማን ነው አይተ አ ይሄ ሰውነት እኮ የጌታ ነው ትኒ ማንዩ ተቃ ማገኒንት
ለሱ ሁለተናን ስጥ ብሎ ጠይቆ ለሱ ሰጥቻል እሺ አና ሄራት ይቀዱቻ ውዬ ናይታ ወን ማገኖኬ አሁን አሁን ለዚህ አስተማሪ ከጌታ ወስጄ ነው ቢሰጠው ኮና ነቆራይ ካስተማር ትቻይ ሲባንከ ጎት ማገኒ ባናረ ከቴ ወንኩ ማንጁንታንታ እሱ ለዘላለም እንጀራ አይብላጅ ከጌታ አልወስድማል ሰላላሜ ቡቴና ይቶከ ማለ ማንጁንታንታ ኢሳ ማገኖ ከባረ ወቦን ነው ይተ ጩፍ እግዚአብሔር የሚጨክን መንፈስ በወጣቶቻችን ላይ ያፍስ ካውማኖ ከኒተ ቁርጠ ፈተቱራካ መንፈሰ ማገኒ ብራሳይ ጾዋል ከዛ ሄደችና እንዲ አለች ወኮን ከተማርተ ይታተ ስማንጀራ ሊበላልኝ ብላል አይደለ አኔ ቡቴኒ ተባይባን ይጆርከ ማባን ይተበጦ እንቅልፍም አይወስደኝም ብላል አይደለ ሙቂቃኔ ዳጋባ ይተበጦ ለዘላለም አይውሰድ ዘላለም ትግያተ ሙቂዳ ጎቀ እኔ ሄነን ስጋ ለጌታ አደራ በየሰጥቻል ሄኔ ውዳተ ዳንቱ ማንቱን ተደውቻ አደራኒ ማገኖከ ወነኒ አሁን እኔ አልኖርም ጌታ ነው የሚኖርበት አንግቶ አንተ ባነራ ለከራይ ካንከ ጎታን ኢየሱስን ደሞ ቀድሼ ነው የሰጠሁት አሁን አላረክስም ዮና ቁልሻ ቶልሻ ሰተን ወነክ ላንጋጣ ጥሩ ሰቦን ኮነ ማገኒን ካም ሚያና ከፈለክ አፍ ቀርቶ ዘድም ስጠኝ ሐሰተለ አፍ ይዋልደ ሙት እንዳ ዘድውይ የሚያኖረኝ ጌታ እንጂ ያጠፍደል አይደለም አኔ ሄሪሳኪ አንናንከ ማገኖ ከማለ አትጥት አፍና ትምርተ ከባባታት እንጠባን ይዩት የተሰጠ ማንነት እንደዚህ ነው ጨከነን ወንደድ ቶልቸንደድ አዩት ይታተ ዳግም ተሄጋው ተዶቻን ጀባል እግዚአብሔር ለእግዚአብሔር ራሳቸውን የሰጡ ሰዎች በቤተክርስቲያን ሲበዙ ቤተክርስቲያን ጉልበቱ አቅማ ይጨምራል ኢፊ ቶልቸንደድ አማኝ ቤተክርስቲያን ግዶ ጀባታ ወደ ብረሰጣው ዳ ቤተክርስቲያን ጀባንተና ሄጋው ደንዳታና ለሚሰባጥ ቤተክርስቲያን ከተዋል ዛሬ ትልቁ የቤተክርስቲያን ችግር ለኛ ይሄንን ውለታ ሁሉ ውሎ ሉሞት ያንተቾ ቤተክርስቲያን ግዶ ኖን ራቆጣ ተነ ውለታ ዱሻናው ዘና ማገዲ ራሳችን ወስደን ለመስጠት ተቸግረን አዩንተን ወጣድ ለማገዶ ከቶልቻ ከሰውተ ራካተ ማነማና የማኪናውን መሪ ማኪኒን ተተነ ማረ እኛ ይዘን ጌታን ተሳፋሪ ነው ምናረገው አከንካዩ ክርስቶስ ይዱሚን ተሳፋሪ ትሻፎ ለከ ማንጆስኒ ጌታ ሆይ ሚከረኝ የት ልሄድ ኖ ማረ ወንፋን አኔ ሀባሜ ናኖ ኖ ቆርስናን ሶጋና ቆራ እሱ መሪውን ስጠኝ እኔ ልቀመጥበት ይላል ኖ ወንፋን ኖ ኢሲዮፋ ማጣባ አከካ ማጣ ኢሲግዲ አለኒ ማረ ወናከ ካኖን ይያኒ አደለ መደብ ልሱ ለኔ አይመችም አንተ ዛጋ ሁን ያንተ ቦታ ዘይ ኖ ኢና ነገር ኪ ዋው ኖ ናከን ካኖን ኩላኖን አቴካባን ነጠ ኖ ናከ ኩሊ ጎሳ እንዲተ ኩኖ ክርስትና መኖር አይቻልም ይተካንደ ጣማኙ ማትሄራ አንደስ ይሰባል እሱ ካልመራን ትክክለኛ መንገድ መጓዝ አንችልም ክርስቶስ ኢየሱስን ኖ አከካ ጎበጠ ካዶል አጄላ ወራ ሚአዳንደ ነው ለታይቃችሁ በማን እጅ ናችሁ እናንተ አኖ ቆረ አይጣንጋኒ ተሄጥኔ በእግዚአብሔር እጅ ናችሁ ወይስ በራሳችሁ እጅ ናችሁ አኖ ይፍጣንጋይ ተማገኒ ጣንጋኒ ተሄጥኔ አንተ ምታወራ እንደሆነና ጌታ ባንተ ውስጥ የሚያወራ እንደ ያስታውቃል አቲ አሶታተጥና ማገናት ግዶ አሳየት ምተተካደጣ ገነ ማይቾ ድልቁ ችግራችን ያለ መሰጠታችን ሉሞት ራኮኖቲ ማገኖከ ይፍቶልቼ ማቋተ ክርስትና አማኙማ ተጽኖ ፈጣሪ እንዳይሆን ወሌ ማንጂት ሄሮዲ ማጀባንታ ጅጅራት ተጠለጣ ነውጣና ዳዳ ካነ ከትዩስ ወንጌል እንዳይሰፋ ወንጌለ ባላተባሽ በስልጣን በኃይል ወንጌል እንዳይሄድ ዱጋት ወንጌለ ሁነት ባላተመይ ተባሽ ድልቁ ችግር ሱን ራኮ ሉሞት እየተነተ መሰጠት ሲያቅተን ማገኖከ ቶልቸንሻ ጎበንታ ደኖኒ አሁን በየ አገልግሎቱ ዙራ ሁሉን ሄዳል ዶቼክ ባቀርካ ትሽከፉላኒ መድረከ ተበርካያ ጎንጋ የቀረ ዘይት ውሃ ሁሉ እየገዛን እንመጣል በቃ ዘይትና ወደ ከነ ሂራንዳጋ ጌታ የፈለገው ዘይት ግዛልኝ ውሃ ግዛልኝ ዘው ራስን ስጠኝ ነው ያለ ኢየሱስ ዘይትና ወደ ሂድ የባኒ ሄራት ጣና ቶልቺዬ ማለት እኛ ጎረቤት አንድት አንድ ወንድም በ40ሺህ ብር አንድ ውሃ ገዝቶ መጣ ሆላ ነው ከንሚቲ ጃሊ አፉስታ ማሽን ሚተወደ ይደዳግ ያስር ብር ውሃ ነው በ40ሺ የተጸለየበት ነው ብሎ ወደ ይክኒ ቶመ ብረከኒ ጦሎሳ ሲነከ ይየማማለ አፉስታ ማይኩምኒ ሂደ ወደ ለወንጌል መስጠት ሚቻል ብር ብዙ ወንጌላ መርዳት ሚቻል ገንዘብ ለራሱ ለበረከት ብሎ 40ሺ ብር አውጥቷል ሉመጣ የተወንጌላው ኤርጋታ ኪበመዳንዳ ማካማ አላቃ ما
አላገለክልም ሹማግሌ አልሆንም እኔ አኔ ገረት እና ከዳቦ ንርከተ ማቦ እስትንፋሱን አምጣ ብሎ ቢጠይቅ እኪ አቡራ ኮኔው ገማኪ ማገኒ ሂኒ የለ ኦይ በቃ አታገልግለ እኔ እስትንፋሱን መልስልኝ ብል እርጋት እንደጠት ነው ኮናን ካፉራ ሂስ የለ ምንድን ነው የሚተርፈው ማቾ ጋታ የተረፈ ነገር አለ ጋቴ ቸረ አፈርዋ አፈርዋ ደል ተረፈ ቡትኒ ቡትና ገባ ሬሳ አይደል ቢባለው የተረፈ ሬሻ ገየማባ እሱ ለዘላለም ይገለገላል አሜን አሜን እሱ ዘላለም ትግጆ ኖላ አንፋታኒ ስለዚህ ጌታ እንዲላቸዋል በዚህ ምሽት እና ማገኒ ተነጋልጋላን ይታያየን ስትዘምሩ አርስናውት በመሰጠት ቶልሸንሻት ስትሰጡ ኡትናውት በመሰጠት ኡወማሽ ቶልሸማ ጌታን ስታገለግሉ ማገኒ መርጋት እንድናውት ደስ ብሏችሁ እሱ ተቀብሏችሁ ይሁን ከመዲና ሆነ ተርከተሽ ሳደና ሲያብህር የተሰጠ ማንነት ይፈልጋል ማገኒ ቶልቸንዴ አዩንተና ሳይት አንዳንድ ሰው ቸርች ሰክኖ የተቀመጣል ሚቲሚቲ ማን በተክርሳኔ ግዶስ ሲብየው ለክ ቡና መጥቶ ያው እዚህ ሀገር የቡና ሀገር ስለሆነ ቡና መጥቶ ሚተነ በቃይታ ቡና ቦግኒንከ ቡኒንከ ቦጋኒ ከፈላ በኋላ ይሰክናል ቁጭ ይላል ቡኒ ፉለጥ ካደት ከለው ሳከናው ፎላ ለመጨመር ሲፈልጉ ቀስ ብላችሁ ነው የምትጨምሩት ቡና ሲነተይ ጮሳሰና ላና ጮሲትና ከነቀነቃጁ ምን ይሆናል ለለም ሲኖ ለማከተ ጀባና ቦሮአን ይደፈርሳል እ ቦሮ ቸርቹስ ጌታ ይመስገን ብሎ ዘክሎ የተቀመጡ ክርስቲያኖች አማኛ ቤተክርስቲያን ግዳ ኦኮነ ሳካና ኡኩነ ከጀባኒሻ ቡኒሻ እስኪነኩ ድረስ ይዘምራል አማኛት እስኪነኩ ድረስ ይዘምራል ቱቀም ኢንሳኒያ ያነና እስኪነኩ ድረስ ሹማግሌ ሆነው ያገለግላል ሹማግሌ ጆክ የማግሌሽን ካደርጋተም የተነቁ ቀንግን ይደፈርሳል ሁንገታ ያነ ባቃ ብረሳ እኔ እኮ ጌታም ብዬ እንጂ አኒ ማግኖ ከየተማለያ ያቱገመታ ያን ራሳቸው ወዲያው ከጌታ ወስደው አለሁ ይላል ማገኖ ከማዩ ተሳነ ከናን ያያተ ያሲታ ነቀ የቀጀመር በዚህ ምሳሌ ሊጨርስ ኮንዴ ፋከኒኒ ቢሮ እኔ ወንድማቸው አንድ ቀን እንደዚህ ገጠመኝ አኔ አንዶ ከዳዩ ባራ ቢታኔ ተዲያን ፍት መኪና እየነዳው ካሚለ ኦልፋና አንድ ሰውዬ ምትማጂቺ በደም ሾፌር አን በደም እስኪሰማኝ ደስክ መስተዋቱ ዝቅ አረገና አኔ ለቀንዳ ግጆት መስኮተት እኔ ታይሰከት ትንሽ ይቀስ ብየበታለው መሰለኝ አኔ ኦፋትልን ለአና ኦልፋን ለበንደዮና አንተ የሞትክ አለኝ ማለት ማስኮተ ሲጠቡት ታይሰከት ቆአት ረርተተክ ይታይ ውስጤ ሊደፋ ይሄ ከታች ሰክኖ ተቀመጠው ተነቀነቀ ዮና አኔ ግዲ ወልዶ ሳካንደ ወልደ ማጣዩንታንቲ ባካ ኦኖ አያማት እንዴት ሲደረግ እኔ በህይወት የመኪና እየነዳው የሞት ይለኛል አኔ ካሚሎ ፋና ሄሮንደረና አኔ ታርርቴ ተክያ እንዳል ሞት ኩላሳየው ሬቦን ዶታ ሶሌ ሊሾ ደሞ አርብቶ አደር አከባቢ ነው ያደኩት አኔ ኪኖ ፓይዳ ኮን ሆሬ አላላ ንካሞጀ ሆሬ አላላ ማነ ወፍስ ወታኒ ከሆራ ማናላ ኦሳማን እኛ ሲፈላብን ይፈላብናል ይታወቃል ያነ ነው ዲጂሬ እንዳና ገጥሻና ማንጁስነት ግይረ ተየቡባ ማናንሽ ሊፈላብኝ ሆነ ማሆነ ማለት በቃ ማንጁታን ዳንፊቴን ያ የሞትክ ማለት እኮ በጣም ትልቅ ስድብ ነው ብዬ ረርቴ ተከየውቃል ሉመከ የውቾ በህይወት አለው የነዳው እንደዚህ ያለው አኔ ሄሮንዴ ካሚሎ ፋና ረርቴ ተኩዲያ መንፈስ ቅዱስ አታቆም ማለት ማገኒክ መንፈስ ይታይ ኡሪሰበጦ ይሶተለ ቆይ ስላንተ መሞት የሰማው ከዚህ ሰው ነው ወይስ መጽሐፍ ቅዱስ ነግሮሃል? አትረድተ ከደታ ኮነ ማንጂሻተን ህየመ መጽሐፍ ቅዱስ ሻኬ ይሃሶና ለቀት ከክርስቶስ ጋር ተሰቅያለሁ እኔ አሁን ህያው አሆኜ አልኖርም አልተባልክም ክርስቶስ ንበልት ይሆና ነው ፈን ሰመንት አይሁድ ማየንም ለማሉ ተሄራ ነው ተሄራ ማለት የተባ መሞትህን አልነገረህ መጽሐፍ ቅዱስ ሯትታ መጽሐፍ ቅዱስ ኩሉ የማባ ሰውየው ምን አጠፋ አሳሰበህ እንጂ ሪዋቲታ ማንጂሽ ቃላሰ ማለ ማባለሰ የማንፈስ ቅዱስ አሁን ብዙ ምፈላባችሁ ሰዎች አላችሁ እዚህ ማከለ ሉሞ ካርድ ታክባጊቶ ኢት አንሻ ዳንፊቲና ማን ህጥና ታታኖኒ ዘራፍ እንዴት ተነካ ሆነ እንዴት ተነካ ዲታኒቱ ከማንወቲነ ኢለዲ ማቲነቀቅነ ኤራጅ ያከተና ማን ሙሉ በሙሉ ገብ ያላረጋችሁ ሰዎች አላችሁ ለጌታ ማንጁ ታጣጣ ዱሻይጥነ ማሽን አሰራከብኔ ማነጥን ያንዳንዶች እጃም ልጧል ሚቲማንቲ ማነጥ አንጋ ማገኒን ያንዳንዶች አስተሳሰብ አምሮ አምልጧል ጌታ ይላል ማገኒን ባንዴ ሙጭ እንደፉልት
ዛሬ ግን ጌታ እንዲህላችሁ እቾኪ ማገኒታያ ሁለንተናችሁን ለእግዚአብሔር አምጡ ሄራኖ ታወማ ሄጤሻ ማገኖከይ ዳጌ ስንት ሰው ከዚህ ቀን ጀምሮ ጌታ ሁለንተናይን ይውሰድላ ተነሳተ ባንተችሁን ጀመረያ ሄሮጣዱ ሻማገኒያ ዶዋል ይያክ ሜርደለ ምንም የሚቀር ሳይኖር እግዚአብሔር ታንጌ ቸረባንግ ማገነሮንጣዱ ሻያ የቶልቺሻዋክ ሜሬ ያን ጊዜ የዝማሬ ውበት ይመጣል ኦኮነ ወዳን ፋሮቲት ዳንቹ መደጋ ያመራር የኑሮ የክርስቲያን ኑሮ ዳንቹማ አማኙማት ዳንቹማ ትክክለኛ መስመር የሚመጣው ያን አጄራ ወራን ዳጋው ኦኮነ ወጣተ ተሰጡና ዘምሩ ጌታ በእናንተ ይዘምራል ሳይስ ቶልቸንዲነ ፋርሰ ማገኛ ነው ፋርሰ ዝሙር ቀን አይደለ አንዳንድ ቀን ሙዚቃ ሲበላሽ ነው አትሉ እቺ መስሙር የተበራም የተመተገዘ ሙዚቃ ስትሩ በቴክኒኩ ላይ ያነ ሾንት ኪማቶ ቂጤ ሳቴት ግዶ ምስጥሩ በመሰጠት ያነ ኮት ማሳሪት ቂጤ ሳካደባ ግድት ተልቸሽ የተሰጡ ሰዎች እነሱን ጥቶ ጌታ በእነሱ ይሰማል ቶልቸሜ ከመና ለተነባለ ማገኒ ግዶን ሳይን ፋርስ የክርስትና ህይወት ምስጥር ያለው በመሰጠት ላይ እንጂ በመቀበል ላይ አይደለም አማኙ ማቲት ሾይት ጀባንት ያኔ ማገንዶከ ቶልቸንሻት ተማለ አዳት ይተባል እግዚአብሔር ተሰጣችሁ እንድታገለግሉ ይርዳችሁ ማገኒ ወንዲ ቶልቸን እርጋተን ያ ማገኒ አጥቆዋል ጋርጋሮዋል መጽሐፍ ቅዱስ እኮ እንደውም የሚለው በመንፈሳዊ ቅኔ ተነገሩ ይላል መጽሐፍ ቅዱስ ያሻ መንፈስ ቅዱስ እንተ በኩም ይቀሩ መናሶ እይ ቋንቋችሁ ዝማሬ ይሁን ሃሶ ኢላጋዲ አጥቆክ ዱቺ ፋሮ ካዶዋሊ ዘማራ አሜን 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 ያ ማለት እንደምን አደርከስ ፈውደና ነው ወይ ጌታ ይመስገን ማለት ይታዩ ናገ እንግሪካል ደታስፋ ኢሎሻንደተ ማገኖ ጋላቲገ ወልዮተ ፋሮት የማይቻለው ነገር በመዘመር ቁጣ መቆጣት አይቻል ዳንደስ ሰባት ያን ፋሮት ዳንደስ ሳ እዚህ ለብላብላብላም ካላችሁ አይሆንም ምዝሙር አይሆንም ወንደ ታይደገ ለምዝሙር ከተባንት ቃላተ ወሊ ማጅ ጅንስና ኦል ኮርድ የለው ኮነ ኮርደናቾ ሞሾ አንከፍራ ነገር ገደባ ጋርጋር ማርያኔ በመንፈሳዊ ቅነ እርስ በርሳቹ ተነሳ መንፈስ ልጅንተ ባረዱም ማን ወላወል ያሶ ኤማሌ ጌታ በኢየሱስ ክርስቶስ በተሰጠ ማንነት ጌታን የምታገለግሉት ዘመን ይሆን ክርስቶስ ኢየሱስ አቶቸንደት ሄሮን እርጋተንዲና ከባሮካዶ ወል አሁን ወደ ዝማሪያችን እንመለሳለን ካዮን ፋሮን ወጥባ ይንጋኖን አሁን ስታመልኩ በመሰጠት ራስን በመስጠት ታፋርስ ሲናወደም አዩንተ ኖታ ማገኖ ከቶልቻት እንደዚህ ይሆንልን አሜን ይተከተዋል አሜን ጌታ ኢየሱስ ይባርካችሁ ክብር ሁሉ ለጌታ ይሁን ለልታችሁ ማገናቶ ኤፒሶድ አሉልፍኒ ማገኖ ከካዶዋል